ሰላም ጠና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ በቃሉ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ባለፈው የጀመርነውን የዓለም ሕዝቦች ታሪክ ተከታታይ ትምህርት ይሆናል። ዛሬ የምንማረው የመጀመሪያ ወይም ለመጀመሪያ ጊዜ ሁለት ሚስት ስላገባው ሰውና ዋና ዓላማ ይሆናል። እንግዲህም አንዱ የጥፋት ውሃ ከሆነበት አንዱ ምክንያት ይህ ጭምር በመሆኑ ማለት ነው። እንግዲህ ባለፈው እንደተማርነው ኤኖሽ የሚባለው የፈጣሪን ስም ለባዕድ አምልኮቶች ወይም ፍጡር ለሆኑ ነገሮች በመስጠት የፈጣሪን ስም እንዳረከሰ ተምረናል። የዛሬው ደግሞ ሌሜህ የሚባለው ሰው ሁለት ሚስት ለመጀመሪያ ጊዜ እንዳገባና ያገባበትንም ምስጢር እንማራለን ማለት ነው። እንደሚታወቀው አዳም ብቻውን ከተፈጠረ በኋላ ከአዳም አካል ውስጥ አንዲት የሰውነት ክፍል በማውጣት የዓለም ፈጣሪ ሴት አድርጎ ወይም ሚስት አድርጎ ለአዳም እንደፈጠራት እና እነዚህ ሁለቱ ባልና ሚስት ወይም ወንድና ሴት ብቻ እንደነበሩ ይህ የኦሪት መጽሐፍ ይነግረን ማለት ነው። እንግዲህ ከዚያን ጊዜ ጀምሮ እስከዚህ ሌሜህ እስከሚባለው ድረስ ሁለት ሚስት ያገባ ሰው እንዳልነበረ ይህ ራሱ የኦሪት መጽሐፍ ይነግረናል ማለት ነው። እና ይህ ሌሜህ የሚባለው እንግዲህ ሁለት ሚስት ለምን አገባ? ሁለት ሚስትስ ለምን አስፈለገ? የሚለውን ነገር እናያለን ማለት ነው። ይህም ዘፍጥረት ምዕራፍ 4 ከቁጥር 19 ጀምሮ እንዲህ ይላል። ויקח לו לימך שתי נשים, שם האחת עדה ושם השנית צילה. איך לימך יביא לו סו? חולת מיסט אגבה. בי נדי חולת מיסט אגבה בית מוכנה נגדי. אנדוע לג'נד טול דסיון. ሁለተኛዋ ደግሞ እንደዚህ ቆንጆ ሆና ለዝሙት ዘወትር የተዘጋጀች እንድትሆን በማድረግ ማለት ነው። እንደሚታወቀው ከጥፋት ውሃ በፊት የነበሩ ሰዎች በዝሙት እጅግ በጣም ከመጠን በላይ በዚህ ስራ ተሰማርተው እንደነበር ይነግራል ነው። ይህ ብቻ አይደለም፣ እንዲያውም በዛን ጊዜ የነበሩት ሴቶችም ሆነ ወንዶቹ ራቆታቸውን ልክ እንደ እንስሳ ይሄዱ ነበር ማለት ነው። ይህ ብቻ አይደለም፣ ከሰማይ ወደ ምድር የወረዱትና መጀመሪያ አዳም ከመፈጠሩ በፊት ሰው አይፈጠር ኃጢአተኛ ነው ያሉት መላእክት እንኳን ራሱ በአዳም ሴቶች ልጆች እንደተፈተኑና ያንን ፈተና እንኳን ራሱ ማለፍ እንዳልቻሉና እጅ በጣም ከሰው የበለጠ እንኳን ኃጢአት እንደሰሩ ይነግረናል ማለት ነው። ለሚታወቀው ይህ ዝሙት የሚባለው ዘንድ የሚባለው ነገር በፈጣሪ ዘንድ እጅ በጣም የተጠላ ነው፣ ያለ ህጋዊ ነገር ከሆነ ማለት ነው። በእርግጥ በህጋዊ መንገድ ማለት በፈጣሪ ህግና ስርዓት መሰረት በሳሎ ዘንድ ራሱ ያለ ፈጣሪ አዳምና ሔዋን ከፈጠራቸው በኋላ
ፕሮሮቡ ብዙ ተባዙን ያላቸው ማለት ነው። ስለዚህም ራሱ ከአንዱ ከምርቃኑ አንዱ ይህ ነው ማለት ነው። ነገር ግን የሰው ልጆች ይህንን የፈጣሪ ሀሳብ ወደ ጎን በመተው ያገኙትን ሁሉ ልክ እንደ እንስሳ በመገናኘት እጅግ በጣም ትልቅ ኃጢአት ይሰሩ እንደነበር ይነግረናል ማለት ነው። እንዲህ ከጥፋቱ አዳም ከገነት ከተባረረ በኋላ ያው ከስድስቱ ትእዛዛት መካከል አንዱ የሰው የሆነችን ሴት መንካት ወይም መውሰድ ክልክል መሆኑ ነው ማለት ነው። ነገር ግን በዚህ ከጥፋት ውሃ በፊት የነበሩት ሰዎች ግን ያዩዋትን ቆንጆ ሴት ሁሉ ወይም ለነሱ ታምራለች የሚሏትን ሴት ሁሉ ባልም ኖራት አልኖራት ከባልየው በመንጠቅ ወይም በመውሰድ እነሱ ይገናኟት ነበር ማለት ነው። በዚህ ምክንያት እጅግ በጣም ትልቅ ኃጢአት እንደነበረ ይነግራል ማለት ነው። እንግዲህም ራሱ ይህም ቆይቶ ደግሞ በኋላ ለእኛ ለእስራኤል ልጆች እነዚህ አይነት ዝሙት ነገሮች መፈጸም እንደሌለባቸው ያው ተነግሮና ማለት ነው። ወደፊት ወደዚያ ክፍል ስንደርስ እንማራቸዋለን ማለት ነው። ስለዚህ እያንዳንዱን በፈጣሪ ዘንድ የደረሰውን ጥፋት ወደኋላ ዘወር ብለን ወይም ተመልሰን የተደረገውን ኃጢአትና የጠፋውን ጥፋት ስንመለከት እነዚህ ነገሮችን ማወቅ እንችላለን ማለት ነው። እንግዲህ የጥፋት ውሃ የመጣው ጠቅላላ በሙሉ የነበሩትን የሰው ልጆች ብቻ ሳይሆን ራሱ ፍጥረታትን ሁሉ እንስሳትም ሳይቀር እንዲጠፉ ለማድረግ ነው ማለት ነው። ምክንያቱም ባለፈው እንደተማርነው የእኛ የሰው ልጆች ክፋት ወደ ሌሎች ሁሉ ፍጥረታት ይተላለፋል ማለት ነው። እኛም ማስተላለፍ እንችላለን ማለት ነው። ልክ እንደ ቫይረስ፣ እንደ መጥፎ ጉንፋን ሌሎቹም ደህና የሆኑትን ሰዎች ሁሉ እኛ ልናበላሻቸው እንችላለን ማለት ነው። ስለዚህ እኛ የምንሰራቸው ማንኛውም ስራ ጥሩም ሆነ መጥፎ ነገሮች ጉዳትም ሆነ ጥቅም አላቸው ማለት ነው። ስለዚህ መልካም የሆኖችን ነገሮች ስናደርግ እነዚያ ነገሮች ሁሉ መልካም ይሆናሉ ማለት ነው። ብቻ አይደለም እንኳን ሰዎቹ ይልቅ እንኳን ሰዎቹ ነውና አካባቢውም ቦታውም ራሱ ጥሩ ይሆናል ማለት ነው። ስለዚህ እንግዲህ በጥፋት ውሃ የነበሩ ሰዎች አንዷን መካን አድርገው እንዳትወልድ ሁል ቀን ቆንጆና እንድትሆን ለዝሙት የተዘጋጀች እንድትሆንና ሌሎቹ ደግሞ ልጅ እንድትወልድ በማድረግ ይህን ኃጢአት ይፈጽሙ እንደነበር ማለት ነው። እንግዲህ ይህም እንግዲህ የሆነው እንግዲህ በዝሙት እጅግ በጣም ከፍተኛ ደረጃ በመሆናቸው እና ይህንን ዝሙት ልክ እንደ ዋና ዓላማ አድርገው በመያዛቸው ምክንያት ይህ አንዱ ከኃጢአቶች መካከል የጥፋት ውሃ ሊሆን ይችላል ማለት ነው። በዚህ ምክንያት ነው እንግዲህ አብርሃም ወደ ግብፅ በመደ ጊዜ ሚስቱን የተቀማውና በአቢሜሌክ በእስራኤል ምድር በነበረበት ጊዜ በከናን ምድር ሚስቱን እህቴናት ያለችበት ምክንያት ምንድን ነው? ይህ ከጥፋት ውሃ ከሆነ በኋላ የሰው ሚስት መንካት ተከለከሉ። ለራሳቸው የሰው ሚስት አንገልም፣ እመኑ አንወስድም ብለው ቃል ኪዳን ገቡ። ነገር ግን ሰውየውን ከገደልን በኋላ ሚስቲቱ ያው ባለትዳር ስላልሆነች መውሰድ እንችላለን ብለው አሰቡ ማለት ነው። እንግዲህ ሰውን መግደል እንደ ቀላል አድርገው ወሰደውት እና የሰውየው ሚስት ደግሞ መውሰድ ደግሞ ልክ እንደ ኃጢአት አድርገው በመውሰድ ለዚህ ነው እንግዲህ አብርሃም ሳይወድ በግድ
ሳራን እህቴ ናት ያለው፣ እንዲሁም ይስሐቅ ርብቃን እህቴ ናት ያለው በዚህ ምክንያት የተነሳ ነው ማለት ነው። ምክንያቱም ባለትዳር ከሆነች መጀመሪያ ባሏን ይገላሉ፣ ከዚያ በኋላ አይ እንግዲህ ተፈቅዳለች ብለው ለራሳቸው ሰዓት ማለት ነው። ይህ ደግሞ ከጥፋት ውሃ በኋላ መሆኑ ነው። እዚህ ከጥፋት ውሃ በኋላ ግን ዝም ብሎ መውሰድ ነው። ባልኖራት አልኖራት ችግር የለም፣ የፈለጓት ይወስዱ ነበር ማለት ነው። በኋላ ግን አሻሻሉ፣ መጀመሪያ ሰውየው መግደል፣ ከዚያ በኋላ ሚስቱ መውሰድ። ይህ የሰው ልጅ ነፃ ምርጫ ስላለው ምንም ነገር ገደብ ስለሌለው የፈለገው ማድረግ ይችላል ማለት ነው። ነገር ግን ለኃጢአት ሁሉ ገደብ አላቸው። ቀይ መስመሩን ስናልፍ ነገሮች ሁሉ መጨረሻ ላይ ስለሚደርሱ ሙሉ በሙሉ ጥፋት ይሆናል ማለት ነው። እንግዲህ በዚህ ምክንያት ነው አንዱ የእስራኤል ልጆች ሁል ቀን ዘወትር የሚሰቃዩት ያንን ቀይ ገደብ፣ ቀይ መስመር፣ የኃጢአት ቀይ መስመር እንዳያልፉ ነው ማለት ነው። ሌሎቹ የዓለም ህዝቦች ግን ቀይ መስመር እስካልፉ ይጠብቃቸዋል። ከዚያ ካለፈ በኋላ እንዳለ ያጠፋቸዋል ማለት ነው። የእስራኤል ልጆችን ግን ቃል ኪዳን አላጠፋቸውም ብሎ ስለማለ እስከ ቀይ መስመር እስካልፍ ድረስ አይጠብቃቸውም፣ አስቀድሞ ቅጣት ይሰጣቸዋል ማለት ነው። ምክንያቱም ቀይ መስመር ካለፉ ልክ እንደ ሌሎቹ ዓለም ህዝቦች ለዘላለም ዓለም ስለሚያጠፋቸው ማለት ነው። ስለዚህ ይህንን ቃሉ ለመጠበቅ ሲል እኛ የሰው ልጆች ኃጢአት ስንሰራ በቶሎ እንቀጠል ማለት ነው። እንግዲህ አንዱ ምስጢር ይሄ ነው። እነዚህ ሁሉ ወደፊት እንማራቸዋለን። እንግዲህ የሰው ልጅ ከዚህ ሞት ማራቅ እንዳለብን ይህ የወር ትምህርት ነግረን ማለት ነው። እንግዲህ ከዚያ በኋላም ይህ ከሁለት ሚስት ዛሬ ራሱ ባለውም በእስላም ሆነ በሌላችሁ ባህሎች ባህሎች አራት ሚስት ከዚያም በላይ ሰው የፈለገውን እያገባ አለ ማለት ነው። እንግዲህም እንግዲህ ከዝሙት ብዛት የተነሳ ነው ማለት ነው። ከዝሙት ምክንያት የተነሳ ልክ ፈጣሪ እንደፈቀደ አድርገው በሃይማኖቱም ሆነ በባህሉ እየተጠቀሙበት ይገኛል ማለት ነው። ፈጣሪ ግን አንድ ብቻ ነው ማለት ነው። ስለዚህ ወደፊት በዚህም ነገር በተለያዩ ጊዜ ማለት ነው በእነዚያ ርዕሶች ስንደርስ እንመራቸዋለን ማለት ነው። እንግዲህ ባጭሩ ዛሬ ይህ ለመህ የሚባለው ሁለት ሚስት ያገባበት ሚስጥር አንዱ ይህ ነው ማለት ነው። እንግዲህ በሚቀጥለው በተለያዩ የወር ትምህርቶች ላይ እስከምንገናኝ በደህና ቆዩ። ባሩክ አሉና ለዓለም አሜን በአሜን።